አሸባሪው የትግራይ ወራሪ ቡድን በዋግምራ ብሔረሰብ አስተዳደር ህዝብ ላይ ያደረሰ አሸባሪው የትግራይ ወራሪ ቡድን በዋግምራ ብሔረሰብ አስተዳደር ህዝብ ላይ ያደረሰውን ሰብአዊና ቁሳዊ ጉዳት ታሪክ ይቅር እንደማይለው የብሔረሰብ አስተዳደሩ ምክትል አስተዳዳሪ ተስፋዬ ገብሬ ተናገሩ። ሽብር ቡድኑ አሁንም የንጹሃንን ሀብት እየዘረፈ ለማሸሽ ጥረት እያደረገ ነው ያሉት ምክትል አስተዳዳሪው፣ ህዝቡ ወራሪ ቡድኑ የዘረፈውን ንብረት ይዞ እንዳይወጣ በሮቹን በመዝጋት ባለበት እንዲቀር ጥሪ አቅርበዋል። አዲሱ ዳዊት ተጨማሪ አለው። የባንዳ ውርስ የሚያናውዘው አሸባሪው የትግራይ ወራሪ ቡድን በወረራ በያዛቸውና ይዟቸው በቆዩ የአማራ ክልል አካባቢዎች የሰው ልጅ አምሮ ሊሸከመው የማይችለውን ግፍና በደል ፈጽሟል። በቡድን ሴቶችን ደፍሯል፣ ንጹሐንን በአደባባይ ረሽኗል፣ የህዝብ መገልገያ ተቋማትን በማውደም የዜጎችን ህይወት አመሰቃቅሏል፣ በህክምና ጦት በርካቶች እንዲሞቱ ፍርድ ሰጥቷል፣ በሚሊዮን የሚቆጠሩ ዜጎችንም አፈናቅሏል። የዋግምራ ብሔረሰብ አስተዳደር ይህን ሁሉ ግፍ ከተሸከሙ የክልሉ አካባቢዎች መካከል አንዱ ነው። አቶ ተስፋዬ ገብሬ የብሔረሰብ አስተዳደሩ ምክትል አስተዳዳሪ ናቸው። ይህ የሽብር ቡድን በስልጣን ዘመኑ የዋግን ህዝብ መሰረተ ልማት በመከልከል ከፈጸመው ክህደት ባሻገር አሁን ላይ ደግሞ ጥሪቱን አሟጦ በመዝረፍ የባንዳነት ጥጉን እያሳየ ነው ብለዋል። የእኛ ብሔረሰብ አስተዳደር ህዝብ ከዚህ በፊት የነበረውን የደርግ ስርዓት ለመገርሰስ ትልቅ ሮል የነበረው ህዝብ ነው። ነገር ግን ከዛ በኋላ ያለውን የህዝቡን የልማት ተጠቃሚነት ስንመለከት አጠቃላይ ካበረከተው አስተዋጽኦ አኳያ ለትግሉ ከነበረው አስተዋጽኦ አኳያ እዚህ ግባ የሚባል የልማት ተጠቃሚ ያልነበረ ህዝብ ነው። አሁን ደግሞ ያው እንደምታውቁት በአንገት ላይ ጆሮ ገድፍ እንደሚባለው ሁሉ ከዛ በደል በተጨማሪ እጅግ በጣም ቀደም ለማስቀመጥ እንደሞከርኩት በርካታ ሀብቶቻችንን እየዘረፈ ያለበት ሁኔታ ነው ያለው። ይህ ባንዳ የሽብር ቡድን አሁን ላይ በየግንባሩ ኢትዮጵያውያን የእሳት ወላፈን ሆነው እየፈጁት ነው ያሉት አቶ ተስፋዬ፣ የዘረፈውን ሀብትና ንብረት ይዞ እንዳይወጣ የዋግ ህዝብ የሚያውቀውን ጋራና ሸንተረር ተጠቅሞ መውጫውን እንዲዘጋ መልእክት አስተላልፈዋል። የጠላት ኃይል ስለሆነ በየአካባቢው ያለውን የቀሩትን ከዚህ በፊት ሲዘርፍ ቀሩ ብሎ የሚያስባቸውን ሀብቶች እየዘረፈና እያወደመ ያለበት ሁኔታ ስላለ ከኛ ብሔረሰብ አስተዳደር አኳያ እንግዲህ የጠላት ኃይል ንብረት ያወጣባቸዋል ተብሎ የሚታሰቡ ሁለት በሮች አሉ። የመጀመሪያው በር የአበርግሊ በር ነው። ሁለተኛው በር ደግሞ በቲያ በኩል አድርጎ በዛታ ወደ ኮረም የማሸሽና ራሱንም የማስመለጥ ስራ ይሰራል ተብሎ ይታሰባል። የብሔረሰብ አስተዳደራችን ህዝብ ከአካባቢ ሚኒሻ ጋር በመሆን ከአካባቢ ፖለቲካ አመራር ጋር በመሆን እና ከጀግናው የአማራ ልዩ ኃይል ጎን በመሆን ከዚህ በኋላ ማንኛውም የብሔረሰብ አስተዳደራችን ሀብት ከብሔረሰብ አስተዳደራችን በዝርፊያ መንገድ ይሄ ጠላት ኃይል እንዳያወጣው እጅግ በጣም ትልቅ የመከላከል ስራ መስራት መቻል አለበት ብዬ አስባለሁ። የሽብር ቡድኑ በዋግምራ ብሔረሰብ አስተዳደር ያደረሰው ቁሳዊና ሰብአዊ ጉዳት በቃላት የማይገለጽ ነው። በመሆኑም ዋግን መልሶ ለማቋቋም አመታትን ይጨርሳል ያሉት አቶ ተስፋዬ፣ ይህ የሽብር ቡድን የዘረፈውን ይዞ እንዳይወጣ ማድረግ የመልሶ ማቋቋሙ አንዱ ተግባር መሆኑን ህዝቡ ሊረዳ ይገባል ብለዋል። ከጦርነት በኋላ ዋግ ላይ መሟላት የሚገባቸው መሰረተ ልማቶች ለማሟላት መንግስት ሲንቀሳቀስ ከሚሰራቸው ስራዎች የተወሰነ ፐርሰንት መቀነስ ስለሆነ እኔ አሁን ጠላት ንብረትን ከብሔረሰብ አስተዳደሩ ይዞ እንዳይወጣ ህዝቡ ቅድም ባልኩት ስርዓት ራሱን አደራጅቶ የሚከላከል ሆኖ ከተገኘ ዋግን መልሶ ከማቋቋም አኳያ ከምንሰራው ስራ የተወሰነ ፐርሰንቱን መስራት ስለሆነ እጅግ በጣም ትልቅ ጠቀሜታ ይኖራል ብዬ አስባለሁ። በደመ ነፍስ ወደ አማራ ክልል ዘሎ የገባው የሽብር ቡድን አሁን ላይ እየደረሰበት ባለው ሁሉ አቀፍ ጥቃት መውጫ ቀዳዳ እየፈለገ ያለ ባተሌ ሆኗል። በመሆኑም የዘረፈውን ሀብትና ንብረት ይዞ እንዳይወጣ ንብ ሆኖ መናደፍ ሌላ ታሪካዊ አደራ ነው። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አዲሱ ዳዊት ነኝ ከዋግምራ ግንባር።